تناستلن تامل كاتشو تاتشن يه بيل تي في بتشاي يتزاجج يميك أربلاتشو سامنتاويو يه ليلوجز تايت سينيو يج أتا برنامجنا بزي يج أتا برنامجنا إنغرين دمي تاوك أول جزيب باندغون ناتشو بتشاي مناك أتشون سوتش كزي بستوديو أتشن النسوجارا يمناك أونان دانت ليلوجون ناتشون يمنج أوت بيت يج أتا برنامجنا زارين غدي كنيا جارا هول أتشن يمناك أو تودجو أرتستنا يه ماستاك يا بالمويا يبزو مياوش بالبيت بالشال المسلين سرايت فكري كنيا غار الله بتام كلبنو ما مسكنو سلامتا عم مسكن الله دراسينه دايركترنه توانينه بروديوسرنه سلازي مشيس باندو مترا تنيش كبدال انت سرايت فكري مانو نيا مناقو الله أنت دموستي نجارن. أوم قد يسار أيت فكرة إن خسنت ساكواي في تولد ليشنو. زاني تولد قط. كبزام توفيت. بزوجات دينوش سلال لين. آل نجار مسون. أم تمرزو. ليشنو سلام ميلو سلام من نادري. نا زانو نخسنت سني تولد قط. يادك قط مزانو. عقب تشيس كموت أدرس زاونو يادك قط. أصفوسن تمرس بيت نيت مار قط. أصفوسن ويم دم ما هون مسرق جوه تبلد مسرق أتاك على إنك الرسخوت كذا وده بيهراي تدرنا مزمن تشارلو هندا كنا دمو أدي سبعة إنفرسي أي تي بي آس إنه زوفنا قام قاشنو إذا ماركوت كذا وده تياتر وده فيلم وده بنامن وده مسرق يا وده منناك أو أنت وده متاكوت متى عملتنا بتأم بزور الجماعة متنا وبزرعوا لك أيه هو كسمانة جمرو زي سرالينو ويالله يزي تبابون سرا نقوله ده سلاسة ولا تامت له سلاسة ولا تامت دمو أنت يأند مويان بالبيت سلالونك جنني هون من هن نباي هون من هون نبربيت أيق الله استي من تون نبرب من ناق أنا بربيسل عندهم باتون ليلاون متون بيت ليلاون باتون عندهم متون بيت بتأم بزو بتأم بزو مياوش بالبيتنا إنا حاب تام تادي هذا الهم عندي انگری هی I don't know. اینی هم تا من نباید اگه میلایی مثل اینجات. اینی دستونم بیاس بالوی. من نگین. یه لراسیش منوری اکل میبک آنگر. لمنوری میبک اکل نگر. سونه اکل نگر ناویالین. بیرون کنید لنم ملشی راستشین بیلینگ راستشین سامن همین بزنم لنم گن زور زورگن بکی هونه لاند تپی آبی آرتیس بکی هونه نگرالینگ لالو خب تاماده لوم ده ماده لوم یه سوال لون سپشالی دموی از پیمین یه بسخ تنسلون کوی یعنی حال خب تام می بالوتن بتاقي شو بيزانين وين في أكيد ما تنشون. ما تينو من عينة ساعتنا لما تفهمي ما تش ساعت لما سالك عن هوست من عينة. أني هي يبلايون يمسفون بلاي سكريبت لما تف سكيلتونون لما سرات ويمدمون سيناريو سينوبسيس منها من متيون الصول لما سرات بتأهم سقطة بتأهم الجمجزي منها من خلي قال. عندي سول لمسرات كذا سجاي مال بسوا سجاي نادي مال بسوا جن السو بيتين يوم تاج أتوا سوني مسافر زي يتين يوم كافي وسوني منامن ندزي هلو مسرات شلال لوني هي ليلا ونقدري كومPLICATIONون منامن جن يعني يوم جن كريت ما درجو لكن كريت ما درجو جن بتأم concentration تيجا and من السبات نقدر تنشنات دام تنشنات سوان ما صدقنا لمثالي سكارامو بوستا ميل فيلم نبرا نيس افكوت رومي يزغاججو رومانا يلا بالبيتي نات غوبز ناتسو انا سانغاثرا اكبابي ويم كوميرس اكبابي مبراتو غا يمطاوي نو ماكينا يرداوني انا مبرات يازي مبرات يزوني قوم كوزاغا لك سقوم عند موتور بايسكل يا بوسا مالالاش موتور بايسكل نو مت أنا أتعجبك أمي بس ركض بس شيء ديستان إنتنا قربنا سبوكيون يمكنا يهلا ما سي يشون له عند أسكيمة تاودرسنا تتعجبتوك أمي نازعه هني تشو قال بوستا وقرني من إنتنا دركوين عندي
جين اللي يسأل بوستة أكابيني هلو أنتم ساتون بوكسو أقول لهم سالي زيكا عند بوستة عند بات عم أسفلاكي هنا بمن درجة أسفلاكي هنا يقبين بزا ساعت أنا عند بات عم أسفلاكي هنا زمنوا لك اللي هنا زي بلقى بارك هنا بالا قين يسوي بوالا بوستة هون كفتشي سانا بو بات عم نقرو كباد بيهون هنا السو يزوين بزبو طابي هيد يميلا أساو أساو كنا أساو نو درغود مبراد لك أكاد على برنامج أمبassador سينما جابه أمبassador سينما سجابا شايه لبتنتي لا من نكره إشي بنتنا على نيس أفقط بلت أجواله يونس كراموش مش إنه تنش موك على لاتشوا سو بوستال يعني سويتشوا نموك على لاتشوا سويش بيعنا سوت وديت أنا شو لك على باش شو تعمل زاو سيانة بوت بتأم كبار بيون دزي بيون دزي بيون تنش نقدر كسر كرام بوستاونه أماري في نبر، بديفينيت يعني تايو، تدلك موفي نبر، يا شيء ترنيج ترى يا شيء، من نشوا، كذاب ولادن السوان بتك كل مسمر لما سياس، أنت نفعل قالو، ساتتا، يسيبنا، كذاب ولا ما عندي يوم سات، ما سامر ولا، يلوجو من عمنو هي أنت مسجكريل، ديتنو تدارن ديتنو فكر، ديتنو هيوت، ديتنو من أين تبالنا؟ أنا بتأم رومي جارا بتأم مرتبالني بيجينا ما سبوا. سنتامت هذا الرجات سنتامت. عبرنا منور كجمرن منور كجمرن حياة متكبابي. جن كذا في دمود سبعة تامت عبرنا برن وده هاي سبعة تامت قدام أنا عبرنا لنا. نا بفتم عارف أنت نبرن هني ميست. عبرن سرتن ملوت ما دقى اللي بدي ميل أمنت عليه بفتم عمري إنه أنت نملو سو مسرتو ما يجيش إيش اللي منهم الكرة متهم ميل أسبع ليني بزوجي بس ولا أنت نالك إن كرومي قرا مين مساينور إن تجنينه أنا من غير ساينور إن عندن دقيزين دوم عندن كدامين نهود ويسيني ما له مقبات ويعبرن كوفي له بتطاعت ويندزيل مهون منم كليلين سوا كما زرو لا يزات متالج عند ام صابر ام صابر كتغني تلك تلك نغر ملوك انت ويبتالج 27 يوسف ان سمت اني جام دمو اندزيو عند بزي لك نونا عبرن نو انتن يالو بيتم سن غبا سن جمر تكرايتن مجمر كبيت اندوطان ما سن غبا بنا منولنا كذا ولا بقى منم هي ይህ አንዳንድ ጊዜ ሰው ስራ ይዞ ወይ ሎተሪ ብቻ የሆነ ሀብታም ሆኖ ምናምን ከዛ ላይ ቤት ዕቃ ገዝቶ ምናምን ከዛ ላይ ምንድን ነው የጎደለኝ ብሎ ዞሮ ዞሮ ሲል ሚስት ናት እሷን ፍለጋ ደግሞ እነሱ ብዙ ጊዜ ጥሩ ሊሆን ይችላል ግን አብዛኛው ጊዜ ትንሽ እንትን ይሆናል ብዬ አስባለሁ ባልና ሚስት በተለያየ ነገር መስራት አለበት አንድ ላይ ውሎ አንድ ላይ አድሮ አንድ ላይ ምናምን የሚለው ነገር አይስማማም አንድ ላይ ነን በማንኛውም ነገር ላይ ሮሚ ውሳኔ እንድትወስድ ፈልጋለሁ ኢቨን በቤቴን ግዳ ሲመጣ ዝም ብዬ ወክ አድርጌ ይያልከ ሮሚን እንደዚህ እየመጣ ነው ወንድሞችም ቢሆን ያውቃሉ ነግረው ይለው እንትን ማለት በስራ ሀጋጣሚ እስከዛሬ ድረስ በጣም የተጸጸትክበትና ደዋል ሰራሁት የምትለው ነገር አለ የምትለው የስራ በፊልም ሊሆን ይችላል በቲያትር ሊሆን ይችላል በማስታወቂያ ሊሆን ይችላል የእውነት ለመናገር ባልሰራሁት ብዬ የሚጸጸተኝ ነገር የለም የሚጸጸተኝ ነገር ግን ከዚህ በላይ አረጋውን አሪፍ አረጋው ነበር እንምላቸው ብዙ አሉ። ምን ብዬ ልንገርሽ አሁንኛ ይወደድ ነው እኔና አንቺ አሁን እንደተመለካቾነን ሰማይ ፈረስ ሄሮሽማ ምናምን እንላቸው ፊልሞችና ወርቅ በወርቅ እነሰከረም ፖስታና ይፈልጋል እነዚህ ነው የመድረክ ፕሌዮቼ ነከርቸለ ዘፋይ ምናምን ብዙ አሉ በጣም ብዙ እና እነሱን ሳቸው እንዲህ ባይሆን እንዲህ ቢሆን ጥሩ ነበር እንዲህ ባረገው ኖሮ ሚል ነገር እንጂ ይሄ መስራት አልነበረብኝም እንዴት እንደ አይነት ስራ ሰራለሁ ብዬ እየተጸጸትኩበት ምንም ነገር የለም ምክንያቱም ስጀምር ወስኜ ነው መስራው እንደው ሌሎችን ሰዎች ጠይቄ እንደው ልጠይቀው ብዬ ስል ጊዜው ተመቸ ወይ በይው ብለውኛል መልስም እንደነው ማለት አሁን ገብቷል ጥያቄው ጊዜው ተመቸ ወይ አዎ አሁንም ስራ እየሰራሉ እኛ አሁንም ስራ እንሰራለን አሁንም ከኔ የሚጠበቀው ነው ያክል ከኔ የሚጠበቀው ነው አሁን አንቺ ጋዚ ከመምጣቴ በፊት በኮሮና ጉዳይ ላይ አርቲስቶች ተሰባስበን ምን እንደምንሰራ ከተወሰኑ አርቲስቶች ጋር ተነጋግረን እሱን ለመስራት እንትን ያደረግን ነው
የኢትዮጵያ ፐብሊክ ዲፕሎማሲ አባል ነን። አሁን በቀደም ሙጋንዳ ደርሰን የመጣ ነው። አይ ቲንክ ገና ሰሞን ከገና በፊት እንደዚህ እንደገና የኢትዮጵያ ኦሎምፒክም ኮሚቴ እሱንም ያስተባበረ ነው። የብሔራዊ ዝግጅት ተሳትፎ ኮሚቴ አለና እዛ ውስጥ ሆነን ከዛ ውጪ አሁንም ለዚች ሀገር ይጠቅማል ለምለው ነገር እንደረፊቱ አሁንም እየሰራ ነው። ወደዋላልማ ሊቀያየር ይችላል፣ መንግስታቶች ሊቀያየሩ ይችላሉ። ከመንግስት ጋር ይሰራል እንጂ በሚደግፈው የፖለቲካ አቋም ላይ ብዙም ግልጽ ነገር አይናገርም ይባላል። አይደለሁማ ለመሰለሽ ለምንድነው የሚደግፈው የፖለቲካ እንትን ይኖራል ግን አትናገር ከእንትን ላይክ መርጠሽ ካሉት ነው መተመረጨው ካለው መርጠሽ ይሄኛው ይሻላል። አሁን ባለው የሀገሪቱ ሁኔታ ወይም ትላንት በነበረው ነገር ይሄ ይሻላል ምትዩ ለራስሽ አለ ግን እሱ እንደ እንትን አይደለም የሚሆነው አይደለ። አሁን የሰው ጥያቄ ምንድነው ለምን አይነገርም እናምን ከገባን በትክክል በስነ ስርዓት ገብተን እንትን ማድረግ እንችላለን እኮ ብዙ እንትን የለም ግን ያምርብኛል ወይ ነው ፖለቲካ ላይ ብሳተፍ የሚል ስሜት ነው እሱ ውስጥ ብዙ። ለምን እኔ የአፍሪካን ፖለቲከኞች በጣም አደንቃለሁ። የአፍሪካ ፖለቲከኞች ማኒፌስቶአቸው እናንተናቸው ሳይሆን ደፍሮ እዛ ውስጥ በመግባት በጣም ህይወትሽን አስይዘሽ ሁሉ የምትጫወቱ እናንተን የሆንሽበት ነውና ያንን ድፍረት አደንቃለሽ። ከድፍረት መለስ ያለውን መሬት ያለው ስራ ምንድነው የሚለውን እየመዘንሽ ማድነቅ ወይም ደግሞ መጣል። አንተ እስቲ የምትደግፈውን ነገር ነው ተደግፈውን የፖለቲሽ የምትደግፈውን ተው የፖለቲካ አቋምህን ነገር ዛሬ እንኳን እኔ አላከር በእውነት ይፋረጋለሁ በቅርቡ። ከስራ ጋር የተገናኘ ጥያቄ ልጠይቅህ። እኔም ውስጥ ብዙ ሰዎችም ውስጥ አንዳንድ ጽሑፎችም ላይ ያየሁት ነገር ስለሆነ ነው። አይ ቲንክ በሪሰርቾችም የሰሩ ሰዎች አሉ። በፊልምና በማስታወቂያ ሙያዎች ላይ ሰዎች ሴቶች ሲመለመሉ በቁንጅናቸው ብቻ ነው በመልካቸው ብቻ ነው የሚመለመሉት። ብዙ ሴቶች ደግሞ ለትልቅ ደረጃ ለመድረስ ሲፈልጉ የጾታዊ ግንኙነት ጥያቄ ቀርብላቸዋል፣ ካልተስማሙ ወደሚፈልጉበት ቦታ አይደርሱም የሚል ነገር አለ። ይሄንን እስቲ ካልተስማሙ በመጀመሪያ ግን ሰምተዋል ይሄን አይነት ነገር ሰምተታል ይባላል። እንደኛ ቢሮአችን የምንላቸው ነገር ነው ማለትሽ የምንላቸው በምን ቋንቋ ነው? ለምሳሌ ሊጋ መጀመሪያ ሲመጡ እነዚህን እኔን አልነበረ መጠየቅ ሴቶቹን ነበር መጠየቅ። የተወሰኑትን ጠይቄ ያለሁኝ ማስታወቂያ ላይ ሳይሆን እንደው ባጋጣሚ ፊልም ላይ ሞከሩት። ምንድነው መሰለሽ እኛ ጋር ሲመጡ የምንላቸው እኔ ቢሮ ሲመጡ የመጣሽው ማስታወቂያ ለመስራት ነው ወይም ደግሞ ፊልም ለመስራት ነው። ከተመረጥሽ ሶስት አይነት ነገር አለ እኛ ጋር። አንደኛ ስናያቸው ስራውን ስንፈትናቸው አንደኛ እስከዛሬ ድረስ የተደብቀሽ ነበር ይሄን የመሰለች ሩታ ይዘሽ ብለን እስከመቀየም የሚያደርስና ማሰራት ነው አንደኛው። ሁለተኛው አው ደህና ነሽ ግን ትንሽ እንት መደረግ አለባት ኮች ዩ ኖ ትሬኒንግ ምናምን ትንሽ ብታረጊ ጎበዝ ልጅ ትሆኛለሽ ትሰራለሽ አንቺም ከኛ ጋራ ጊዜው ካላት። ሶስተኛው ግን እንደው በመድኃኒዓለም ሌላ ሙያ ሞክሪ። ለምን ይሄንን ካልተናገርን ብዙ ልጆች ወድቀው ቀርተዋል። ምንም የዚህ ነገር ችሎታውም ተሰጠውም ዝንባሌውም የሌላት ልጅ አንቺ ኮንትነሽ አንቺ ኮንትነሽ ተብላ ስም መጥራት ይችላል። ወድቀው የቀሩ ብዙ ልጆች አሉ። ስለዚህ እነሱን እኛ እንነግራቸዋለን አፕፍሮንት ነው የምንነግራቸው። ፍለፍት ይሄ ልክ አይደል አንቺ ታዩ ግዴለሽ ምን ይልም ካለሽ ልጆቹ ነው ይመጣሉ። 12ኛ ክፍል ጨርሽና ነኝ ወይም ዩኒቨርሲቲ ክፍል ጨርሽና ነኝ ጨርሶ ይመጣሉ ከ7 ከ8 አመት በኋላ ልጆቹ እንደዚህ ነው ሰርች። ከዛ ውጪ እዚህ የመጣችሁ ስራ ልሰሪ ነው እዚህ የመጣችሁ አንድ ሰው አርገናው ስራ ልሰሪ ነው የመጣችሁ በእኛ ሌቭል አይደለም እዚያ አካባቢ አንድ ሰው የኛ አስተባባሪ ማስተናባሪ ካሜራማን እንትን ምናምን ማት ሰው ስላል አንድ ሰው ሌላ ጥያቄ ቢጠይቅሽ ጧት ለኛ ከነገርሽን ከሰዓት በኋላ እሱ ከስራ ይባረራል። ይሄን እርግጠኛ ሆኜ በዚህ ልክ ነው መስራት ያለብሽ እኛ ጋር። ታዲያ ይሄ አንቺንም ይመለከታል አንቺም ደግሞ በሴትነቴ አንተኑን አንደኛውን ሰው ይብቀርበው ወይ ዳይሬክተሩ ይላል ለዛ አካባቢ ያለው እንደዚህ እንትን ማረ ሰራለው ብለሽ እንትን ምትይ ከሆነ
እጭክ በጣም ተሳስተሻል በፍቅር አግብተሽው ልትፈልጉ ትችላላችሁ ስራ ላይ ግን አናሰራሽ ምን እርግጠኛ ነኝ ዋው ይሄንን እንደው ብዙዎቹ ከኛ ጋር ሰርተዋል እንግዲህ ሰራይት አጎታችን ይላል ጠቂያቸው ነው እኛ ጋር እንደነ እንትናል ለምን እንደው ሌላ ቦታ ይባላል ኦፍ ኮርስ ሊባል ይችላል አንደኛ የሴቶቹ ሁኔታ አለ በሚገርም ሁኔታ የወንዶቹም እንትናል እና የተተራመሰ ነገር ነው እዚህ ላይ ያለው ነገር እኛ ግን ይሄንን እንትን ለማለት ለማጽናት ብዙ መከራ ያያየን የሴቶቹ ሁኔታ ስትል ቅድም ያልኩሽ ማለት ነው አንዳንድ ጊዜ እንዲህ ካላረክሽ እንዲህ ተብለው የሚሆኑት ናቸው ማለት ተገደው ሙያውን ስለሚፈልጉት ምን አንቱ የሆነ ነገር የሚሆን ግን አንዳንድ ጊዜ ደግሞ ራሳቸው በዛ ልክ የሚመጡ ያው እንደዛ ነው አካሄዱ ስለሚባሉ አይሆንም እንደዛ ነው ሞቲቫቸውን አይደል ነው አላቃ ሐሳባቸው እንደዛ ነው አካሄዱ ሊሆን ይችላል ከልጅ እንደሆነችው ምናምን ሊሆን ይችላል እሱን አላቀም እነሻው ግን ሲመጡ ገና በዛ ልክ የሚመጡ በዛ ልክ ሆኖ በደንብ በእንድን ነው የሚባለው ባራደ ቋንቋን በመናምን የሚባለው ተቀባብለው ምናምን የሚመጡ ልጅ በስነ ስርዓት በቃ ተቀባብለው እራት እንብላባዮቹ እነሱ እኛ ፊልማችን እንትናችን ለማስፈቀጭ ላይ ሰርተናል እራት እንብላ ሲላት እኔ እራት ማባላዋዚ ነኝ እንዴ ብቻለስ በላም እንዴ ነው የምትለው እንዴ አይነት ነገር ነው እኛ አቋም ላይ ያለው ሌሎቹ ደግሞ እራሳቸው እንደዚህም የሚሏል ኦኬ እንደዚህ ሆኖም ይመጣሉ እነሱ ግን ብዙ አይደሉም ትብያለስ ብዙ አይደሉም ተወሰኑ ጠባብ የምትዩ ነገር ማስተዋቂያ ፊልም ምናምን እሱ ሳይሆን አላማው ከሱ በኋላ ያለ ሌላ እንትን ሐሳብ ያላቸው ልጆች ናቸው በአብዛኛው ሙያውን ብለ የመጡት ግን በአብዛኛው እንደዚህ አይነት አይደሉም ብዙዎቹ ኦኬ ተመልካቾቻችን እንግዲህ በክፍል 2 ፕሮግራማችን ተመልሰን ተገናኝተናል እንደ ተለመደው ከእንግዳይ ጋር አራት አራት ጥያቄዎችን ይዘናል እሱ በመጠየቅ ይጀምራል ፊት ለፊታችን ሚጥሚጣ ቃሪያ ተላጠነጭ ሽንኩርት ቀይ ሽንኩርት አለ ይሄንን አሁን መጠየቀኝን ጥያቄ ካልመለስ ኩይቱን ነው የምቀጣው እሺ ነጭ ሽንኩርት ታያለሽ መድኃኒት አልቻል በዛው ቀይ ሽንኩርት እንደው ቀይ ሽንኩርት ታያለሽ መድኃኒት እንዳይሆንልኝ ነው አይ ቀይ ሽንኩርት ነው እሺ ሳስበው አላላጡ ጥሩ ነው አረ እሺ ሄሮሽማ በሚለው የሰራዊት ፍቅሬ ላይ በመሪተዋናይነት ከተሳተፉት ተዋናዮች ውስጥ ሶስቱን ጥቀሽ። በጣም ቀላል ጥያቄ ነው እንግዲህ። ሰዓት አልቋል። ኧረ ቆይ እንዴ? እሺ። ሄሮሽማ ላይ ሶስቱን ጥቀሽ። መሰረት መብራቴ? እሺ። ሰራዊት ፍቅሬ? እሺ። እንዴ? አዎ እሺ ቆይ እኮ መልሱን በኋላ መጥርሻ ለምናከር እሺ እና አሁን አበበ ባልቻ አበበ ባልቻ ሌላ ሰው ጥሪ አበበ ባልቻ ቀድም ተናገረ ነው መፍጹም እንዴ እኔ አመሰግ ቀድም ተናገርኳ አበበ ባልቻ ብዬ መፍጹም እኔ ማን ነገረኛለ እኔ አውቃለሁ ጥያቄው ስለዚህ አልፈልም መልሰሻለሁ አዎ መጀመሪያውን ጥያቄ ላንተ ይሄን ጥያቄ ካልመለስክ አለርጂክ ይሆንከበትን ቃሪያ ወዘልየን በላሽ አይቻል እሺ የኮሮና በሽታ ምልክቶች ሙሉን ይናገሩ ኦኬ የማስተማር ድል ተከፍቶልሃል እንግዲህ ማስተማር ድል ከፍተኛ የሆነ ራስ መታት እሺ ጉሮሮ ላይ የመከርከርና የመተንፈስ ነገር የመተንፈስ ችግር የመፍጠር ነገር ደረቅሳል ማስነጠስ ሲናቸው እሺ ማስነጠስ የሚል እዚህ ላይ ባይጻፍም እንዳልጻፋችሁ ማለት እውነት ነው እሺ ግን ሌሎችም አሉ ግን ደብለጭ ጽፋል ሌሎችም ግን አሉ እስቲ ገምት ሌሎችም ብዙ አሉ ምልክቶቹ ነው አዎ ትኩሳት ብያለሁ ራስ መታት ደረቅሳል የጉሮሮ ለመተንፈስ መቸገር እንብልሃል አዎ ይያለው ምን አለ ከዚህ በላይ በስጨት የለም ስጨት የለም ከታ አይደለም አይደለም እሺ ምን ልሻለው ማለት ግማሽ ቀርሃል ስለዚህ ግማሽ የሆነ ነገር ልቀጣህ አይ ለምን
እንግዲህ ምኑን ይናገሩ ነው የተባለው? ኦኬ አሁን ተናገሪ እሺ እሺ ትኩሳት ማሳል ከፍተኛ ራስ ምታት የጉሮሮ ህመም ማስቀመጥ የትንፋሽ መቆራረጥ እና ለመተንፈስ መቸገር አዎ የጡንቻ ህመም ማስመለስ ሊኖር ይችላል የሰውነት ማሳከክ እነዚህ የመጀመሪያው ቀን አንስቶ እስከ 9ኛው ቀን የሚታዩ ምልክቶች ናቸው በሚለው ግን ግማሹን ያው የቃሪያ ግማሽ ተቀጣለ ቃሪያ ግን አለርጂክ ነው የሚገሻል ምንም አይደለም ቃሪያ ነው እንዴ? የምትጣ ቃሪያ? አም ከባድ ቃሪያ ይመስላል። አዎ። ግን አንድ ጊዜ እድልህ ከሆነ ግማሽ። አዎ። አንድ እድለኛ ከሆን ማቃጥል ይደርሳል። ማቃጥል ነው? ሳተ ገቦራ። ሳታገማ አቤት እስኩ ያቀጥላል እዚህው ማረነ ክርስቶስ ሁለተኛው ጥያቄ ባክ ሰራ ወይኔ ሰራ ይፈክሪ እንዴ ከሽዋ ፈራው ደስ አለኝ ከታምሩ ብርሃኑና ከሰራይት ፍቅሬ ላንቺ በሚሰሩት ማስታወቂያ መደጋገም ብዛት አሰልቺ ናቸው በሚለው መስፈርት ደረጃ ስጪል መስፈርት ነው ሁለተኛ ሶስተኛ አራተኛ ሸዋ ፈራው ደሳለኝ ታምሩ ብርሃኑ ሰራይት ፍቅሬ በመደጋገም ምን ቃል በመደጋገም ንግግር በመደጋገም ላንቺ በሚሰሩት ማስታወቂያ መደጋገም ብዛት አሰልቺ ናቸው በሚለው መስፈርት ደረጃ ስጪ ሶስታችሁ ማታሰለችኝም ለምን አታሰለችኝም የምትሰሩት ስራ ድራማ ነው ኢንተርቴን ያደርጋል የተለየ ግነቱ አንዳንድ ጊዜ ልል ይችላልው ግን አያሰለቸኝ ማሰልቸት የሚባል ነገር የለው ሶስታችሁም ስለዚህ ይሄ መልስ በዚህ ያያዝ አያሰለቸኝም የሶስታችሁ ማብራራ መስጠት አይቻልም ይላል በቀነፍስቶ ታዲያ ቀድማት ነግረኝም ሰላም አይ ይላል እዚህ ላይ ይላል እሺ እንደው ጉድሽ ነው ይሄ አያሰለቸኝም የሶስታችሁም አያሰለቸኝ አይ አሰልቺ ናቸው በሚለው መስፈርት ደረጃ ስጪ ነው እንግዲህ ጥያቄው ነው እናንተ መስራ ቤቱ ነው እሳ አይሰለቸኝም ስለዚህ ቀጣለው ምን ጉድ ነው እንደማታሰለቹኝ ቀይ ሽንኩርት ኮናልኩት ትንሽዋል ማርተሽ ትበልሽ እንዴ ላፌ የሚመጥ ነው ይበላሹ ግን ላፌ የሚመጥ ነው አይ እድሌ ነው እድልሽ ነው እድሌ ነው አድፈ አው ለ ወይ እንጂ ታም ነው መስጠው ምን ታየበላ ወይ ነው አህ ካሜራ ማኖቹ ስለምን አይበሉም ማለት እንዳይጓጉ እንዳይጓጉ ብቻችንን ስንበላ እንዳይጓጉ እሺ የሁለተኛውን ጥያቄ ልጠይቅም እሺ ሰማያዊ ፈረስ ፊልም ላይ ካሉ ተዋናዮች ውስጥ በትወና በቃታቸው መጨረሻ የምታስቀምጣቸውን ተናገር ማብራሪያ መስጠት አይቻልም። ምን ጉድ ነው? በትወና በቃታቸው መጨረሻ የምታስቀምጣቸው መጨረሻ ማስቀምጣቸው ልትናገር ነው? አዎ። ኦኬ። በትወና በቃታቸው መጨረሻ አዎ። ሊገርመኛል ከተናገር አይ እናገራለሁ አረ እሺ በትወና በቃታቸው መጨረሻ አንድ ልጅ ስማ የስታውስኩ ነው ቆይ እሺ ማነበረ ስማናሽ ካና ነው የምትባለው ኖ አላምንህም የብሬ ነው አላምንህም የልንገርሽ ማብራና መስጠት አይቻልም ብሏል ግን ልንገርሽ ችግር የለም ይስጠኝ ለምን አልችልም አው ልጆቹ እንትን አይደሉም ተዋናይ ነው ያልሽ ማሪ ተዋናይ አልተባለ አልተባለ ኤክሰለንት ስለዚህ
የኪሮስ አለ የታመሩ ብርሃኑና ፊልም ላይ ማለት ነው የታመሩ ብርሃኑና የተስፋዬ ገብረ ማርያም ነው ተስፋዬ ገብረ ማርያም እሺ የተስፋዬ ገብረ ማርያም ሚስቶቹ ነው የሰሩ ሁለት ካራክተሮች አሉ እሺ አንደኛዋ ልጅ ናት አንደኛዋ ሂሩት ፍሳዬ ትባላለች እሷ ጥሩ ናት አንደኛዋ ግን ሃና የምትባለው እሷ አልከደለች ማን አንደኛለች እንዴ በእውነት ፊልሙን ማየት ነው እሷ የምታደርስብኝን መቀበል ነው ቆይስቲ እሺ ይሄንን ማ ነገር ማመን አልችልም ፊልሙ ላይ ባላት ካራክተር ነው ነው እኮ አይደል ጥያቄው አይደለም በትወና ብቃቷ እኮ በትወና ብቃቷ እኮ ነው ሌላማ ማመን ስለዚህ አሁን አንተ ጥሩ ልጅ ናት እንደውም በባህሪው በትወና ብቃቷ ግን የታሰበውን ነገር በደንብ ተናላለችልኝ ማላመጣችልኝም ስለዚህ እሷን ነው አሁን ደረጃ ስትባልም ሰጠው ማለት ከዋና ዲያሎግ ካላቸው ካራክተሮች ማለት ነው ይሄ ዝም ብሎ ድግሱ ላይ እንትኑ ላይ የተገኘው ሰው እሱን እንደ እንትነ እንደ ክራውድ ስለሆነ ብዙም እንት እንዳለ በጣም አድንቀያለሁ በመናገር በቃ አመሰግናለሁ ሁለተኛውን ጥያቄ ቃርዬ አለፍሽ እሺ የኮሮና በሽታን ለመከላከል ማድረግ ያሉብንን ጥንቃቄዎች በደንብ አብራርተሽ አስረጂ በመጀመሪያ እጅ መታጠብ ንጽህናን መጠበቅ ጥሩ ለከና ጥሩ ይሄድክ ነው ባሉን የምንጽህና መጠበቂያዎች ሌላውና ዋንኛው ግን ሶሻል ዲስታንስ የሚባለው እኔ ለምን እንደዚህ እንደተባለ አላቅም ፊዚካል ዲስታንስ ቢሆን ይሻላል ከሰው ሰው በአካል በመራቅ ማለት ነው በትንፋሽ ስለሚተላለፍ ያሉን በትንፋሽ ስለሚተላለፍ እሺ በትንፋሽ ስለሚተላለፍ ስለዚህ በርቀን የተቀመጥነው አይዞ እሺ አይ ተይሽ ሌላው ሌሎችን ደግሞ መገልገያ ቃዎቻችንንም ሁሉንም ማጠብ ማጽዳት ለገና ፊት መሸፈን በሚያስፈልግበት ቦታ ለምሳሌ ሰዎች ተቀምጠው በተጠቀጠቁበት አካባቢ መሸፈኛ ነገሮችን መጠቀም በሚያስፈልግበት ሁሉም ላይ አይደለም ይከለከልበት ቦታ አለ ግን እነሱንም እንደያስፈልግነቱ መጠቀም ነው አንዳንድ ሰዎች ለጤና ጥሩ የሆኑ ምግቦችን ተመገቡ ይላሉ እሱ ምን ያህል አዋጭ እንደሆነ ግን አላቅም እስካሁን ከሐኪም የሚሰጡ ምክሮችን መጠቀም በተረፈ ብዙ ነገር ተዘጋል ግን ይሁን እስቲ ንገረኝ ምን እንደተውኩ ሰላም አለቃችሁ ነው ምንም እዚህ ድረስ ማለቃችሁ በቃ ይሄንን ነው የተነገረን ይሄንን ግን ውጭ ቢሆን ተባያታለሽ ሌላ ሰው ጠይቄ ግን እዘልይሻለሁ ድግስ ተጠርተክ አንድ ተጨማሪ ሰው ይዘህ መምጣት ትችላለህ ብትባል ከባለቤትህ ውጪ ከሽዋፈራው ደሳለኝ ከሳምሶን ማሞ እና ከታምሩ ብርሃኑ ማንን ይዘህ ትሄዳለህ ድግስ ተጠርቼ አሃ ከባለቤትህ ውጪ ግን ባለቤትህን ትይዛለህ ፕላስ 1 ብትይዝ እኔ ሽዋፈራው ደሳለኝ ለምን ለመሰለኝ ሽዋፈራው በጣም ከሚያስደስቱኝ አክተሮች አንዱ ነው መጀመሪያ ሳየው ሜጋ ላይ ያየሁት አንድ የብሩክታይ ስጦታ ነው ሚል ፊልም ላይ ቲያትር ላይ ያየሁት የመድረክ ቲያትር ነው ሳቤት መላኩ ያሉበትና ከዛን ጊዜ ጀምሮ በጣም ያዝናናኛል አጠገብሽ ሲሆን ሙልት ነው የሚያደርገው በቃ በደንብ ነው እንትን የሚያደርግሽ ይሄ ፊልም ላይ የምናየውን ሽዋፈራው በተረጋጋ ሁኔታ ደግሞ እንደዚህ ታገኘዋለሽ እና ድግስ ላይ ሄደሽ እዛ አይነት እንትን ያለበት ቦታ ላይ በደንብ ድግሱን ሌላ ድምቀት ስለሚሰጥ እኔ ሽዋፈራው ደስ አለኝ ሳምሶን ማሞ ታዲያ ይደብራሉ ማለት ነው ኖ ሳሚ አሁን ድግስ ለምሳሌ ሌላ ስብሰባ ሲሆን እንደዚህ ውይይት ያለበት ቦታ ሲሆን ሳሚ ጁን አውቶ በደንብ ስለሚናገር ቦልድ ነው የሚናገር ምናምን እሱ ጋር እንደዚህ ዘሹሽ ያለ ታሜ ማሪፍ ነው በጣም ማሪፍ ነው አንዳንዴ ነሸጥ ሲያደርገው ትንሽ ይነጫደጫል ይነጫደጫል በጣም ማሪፍ ነው ሶስቱም ጓደኞቼ ናቸው እና ግን አሁን እንዳልሽው ቢሄድ እንትን በል በቃ እንባ በእንባ እስከምትሆኝ ድረስ እየሳቅሽ ድግሱን እንደ ምግብ እንኳን ቢያልቅ እንኳን ድግስ መቼ ምግብ አለው አይደል ነገር እንደዚህ ምን እንደዚህ እና እኔ ሽዋፈራሁ እቺን እንደማት በልሽ ቀልቤ ነግሮኛል እውነት በል ሄሮሽማና ሰማይ ፈረስ ፊልም የተሰሩበትን አመተ ምህረት ተናገር በና የትኛው ታርግል የትኛው አይ በቃ አይታሰብም ቀልቤ ማን በልቶ ማን ይቀር አም እዚህ ቤት ግን በጣም እንትን አለ ቀጥሽ ቢጃ አይቶሽ ቢያሽ
هيروشيما قال ملس كتبلات على بلا عندي هيروشيما هيرو كوي اوزن دام تبغى تقول شي صار لك ستين عام بعد ولا شيء صوست ارغتني انا اي مسلني اي نين اسكاون كاي هاتشو يوتيوبيا فيلموچ لانته በጣም ይወደድከውና የጠላሁን ፊልም ርዕስ ተናገር ምንም አይነት ማብራሪያ መስጠት አያስፈልግም ማለት ለምን ደጠላሁ መናገር አችልም አንድ ይወደድከው አንድ የጠላሁ ብዙናቸው ይወደድኳቸው ፊልሞች አንድ ይወደድኳቸው ፊልም 3 ልጥራ እሺ ጉድፈቻ ነው ወደዋለሁ እሺ ስለኛ عندنا ربنا يودوالو يا قدس سدس لينيا طلعوت يطلعوت ناي قرلهمكو هاي يطلعوت منا ناغرال يطلعوت فيلم اه طام يطلعو فيلم ايتوبيا فيلم يطلعوت فيلم ما براري اسفلكم ابرارال تي ما بلاتي ايقر እሺ አሁን ለሰው ማለት ነው ለሰው ቋድ አብራርቺ ከዛ በልሳል ጣላሁት ለማለት ጣላ የጣላሁን ሞራል እንደገና ያዋለው የጣላሁን ፊልም አይ እኔ በጥያቄ ስተት እንደን በልቻለሁ አይ እኔ የጣላሁት የጣላሁት ምን እኔ እንጃ የጣላሁት ፊልም ብዙ እንደም ግን ያልወደድኩት አለ ብዙ አለ ጥሩ ጥሩ እሺ አልወደድከው ቃላት ላይ ጫዋታ አንድ ብዙ ነው አለ ምንሽ እንደው ለልጆቻችን እንትን ሲባል በጣም ያልወደድከው ማለት ነው አልናገርም እርግጠኛ ነህ አልናገርም አልኩሽ በቃ እሺ አንዱ መልሻለሁ ግማሽ ነው መበላው የዚች ምን ግማሽ አላት እሺ ሽንኩርት አሃ ስንት አራት ልብላልሽ አይቶ ቃሪያ ነጭ አረም እሺ ታጠቡና ማሻአላ ደምስማ ትሽን ጉርዱ ኩራሶ ሳንፈጅ ታዲያ እሺ ተለቀያለሁ ምንም ዛሬ ስብሰባ አለ መኖሩ በጀኝ ትልጠይቀህ ነበር ስብሰባ አለ ቀጠሮ አለ ከዚህ በኋላ አሙር ነው በቃ እንደቆረበ ሰው እንደ ትሽን ጉርዱ ወደ አፕል ለውጥልኝ አትዱ ግን አመለጥኩ ዛሬ ቃራ ይሻለኝ ለጥ ይሻለኝ ለበስ አይ ኖ አቤት ዞም ይልቻላል 200 ብር ስለከበደ ትችላለ ችግር የለም በጣም ከልብ ነው ማመሰግነው የጨዋታ ጊዜያችንን ከልብ ከልብ ነው ወደድኩት በጣም እኔም እጅግ በጣም ደስ ብሎኛል በነገራችን ላይ በዛ ተጣቀርኩት ነገር አሪፍ ነው እንደዚህ ደግሞ ሌላ ወጽታ ብሎ እንዴት ነበር ማለት ብዙ ነገር ማለት ይችላልበት ለማንኛውም ግን ደስ የሚል ገበታ ሙሉ የሆነ ዝግጅት ደስ ይላል ዛሬ ከብርድ ለምን አመሰግናለሁ እሺ ተመልካቾቻችን እንግዲህ የተወዳጁ አርቲስትና ከብዙ ሙያዎች ባለቤት ከሆነው ዘራዊት ፍቅሬ ጋር የነበረን ቆይታ በዚህ ተጠናቀቃል በሚቀጥለው ከሌላ እንግዳ ጋር ጠብቃችኋለሁ እስከዛ መልካም ሳምንት